ናችሁ? ብርሃና መስዬ ካፕሾ ፒቲ በጣም አድርገን አመሰግናለን። ጆይ ስላደረጋችሁ በጣም ደስ ብሎናል። ልነግራችሁ ከምችለው በላይ በጣም ኤክሳይትድ ሆኛለሁ። ለምን ፀሐይ ወጥታለች ዛሬ፣ በጣም ደስ ብሎናል። ናቹራል ላይት አለን፣ ሳምር ገብቷል። በሰማንያ እየተገላበጥን ነው። ስለዚህ ሳምር ልብሳችንን በሙሉ አውጥተናል። ፀሐይ ግን እናንተ በጣም የሚባርግ ነገር፣ እንኳን መንግስተ ሰማያት ፀሐይ ኖረች አይደል? ያውም ፀሐይ የለችም፣ ጌታ ኢየሱስ ነው ፀሐያችን። ዝናብ የለም፣ ዳመና የለም፣ ዊንተር የለም፣ ስኖ የለም። መንግስተ ሰማያት ክብር ለሱ ይሁን ለዘላለም። በጣም ደስ ብሎኛል ስላገኘኋችሁ ስላየኋችሁ። ሁሌ እንደምለው በረከቶቼ ናችሁ። በጣም ነው ደስ የሚለኝ እናንተ ማየት፣ በጣም ኢንካሬጅ ያደርገኛል። ሞራል እየተሰማኝ ነው ወደ እናንተ የምመጣው። እንዴ ዛሬ ወጣቶችን አገኛለሁ እያልኩ ነው የምመጣው። የምመጣው ደግሞ ሁል ጊዜ ከባለቤቴ ጋር ነው። ድንገት ለማታውቁን ሰዎች እኔ ስሜ መስከረም ታደሰ ክፈተው ይባላል። ከካሜራ ጀርባ ደግሞ ያለው ማታዩት በጣም ወደው ማከብረው ባለቤቴ ብርሃን መስቀል ጠንክር ባንኮ ይባላል። የሶስት የተወደዱ ልጆች እናትና አባት ነን። እዛ ጋር የምታዩት ፒክቸር ትልቁ ልጃችን እንድን ነው። በጣም ደስ እያለን ነው። አሁን አሳምነናል ልጆች ውለዱ የሚለውን ነገር። ስለዚህ እንግዲህ እግዚአብሔር ያውቃል። ክብር ለሱ ይሁን ለዘላለም። በጣም ደስ ብሎኝ የመጣሁት ዛሬ የጀመርኩትን የተከታታይ ትምህርቶች ጨርሳለሁ ብዬ ተስፋ አድርጌ ነበረ። ግን ሄ መጨረሻውም ሁለት ሴሽን ምናምን ከወሰደኝ ሶኪ አይደለም። እናንተ ደግሞ የምትሰለችኝ ሰዎች አይደላችሁም። በጣም አድርጌ ነው የማመሰግናችሁ። ሳብስክራይብ አድርጋችሁ የምትከተሉ አፒል ፎር ፒሪቲን በጣም አድርጌ ነው የምናመሰግነው። ሳብስክራይብ ደግሞ ያላደረጋችሁ ግን ደግሞ ዝም ብላችሁ የምታየው ፕሊስ፣ እናንተንም እለምናለሁ። የእናንተን ሳፖርት እንፈልጋለን። ሳፖርት ባረጋችሁን ቁጥር ነው ለመምጣት የምንችለው። ስለዚህ እርዱንና በዛ ኢንካሬጅ ብታደርጉ በጣም ደስ ይለናል። ፌስቡክ ላይ ያላችሁን በጣም አድርጌ አመሰግናለሁ። ላይክ እያረጋችሁ ናይስ ናይስ ኮሜንት እየጻፋችሁ ኢንካሬጅ ብታደርጉን በጣም አድርገን እናመሰግናለን። ካውንስሊንግ ሰራለሁ። ስለዚህ ካውንስሊንግ የምትፈልጉ ሰዎች በስልክ ቁጥሬ ቴክስት ብታደርጉልን እንመልሳለን። 240-393-8249 ዛሬ ትንሽ መፍጠን ፈልጌያለሁ፣ ምክንያቱም በጣም በነፍሴ ውስጥ ያለን መልእክት ነው ልጨርሰው የፈለግኩት የሲሪየሱንና ወጣት ለሆኑ ወንዶች የ11 የ12 የ13 የ14 ዓመት ልጆችን ዛሬ በቃ ለጌታ የለመንኩት ቃል ይማርካቸው። በቃ ዛሬ አሜን። እንደሱ እንደሚያደርግ ደግሞ ጌታዬን አምነዋለሁ። ግን ደግሞ ከዛ በፊት የሮሜ ሰዎችን እናነባለን። የሮሜ ሰዎችን ምዕራፍ 5 ከቁጥር 1 እስከ 11 ያለፈው ሳምንት አንብበናል። ዛሬ ደግሞ ከቁጥር 12 እስከ 21 እናነባለን። ወገኖች አብረን መጽሐፍ ቅዱሳችሁን ይዛችሁ አብራችሁ እንደምታነቡ በማወቅ እኔ በአዲሱ ትርጉም ነው የማነበው፣ በቀደመው አይደለም። አንድ ላይ እናንብብሽ ወገኖች። ይሄ የዘላለም ለዘላለም የሚኖር ማንም ሊለውጠው የማይችል ሰማይና ምድር ቢያልፍም የማይለወጥ ሁሉም ያልፋሉ እሱ ግን የማይለወጥ እግዚአብሔር ቃል ነው። እሺ። ስለዚህ ኃጢአት በአንድ ሰው በኩል ወደ ዓለም እንደገባ ሁሉ ሞትም በኃጢአት በኩል ገብቷል። በዚሁ መንገድ ሞት ወደ ሰዎች ሁሉ መጣ፣ ምክንያቱም ሁሉም ኃጢአትን ሰርተዋል። ሕግ ከመሰጠቱ በፊት ኃጢአት በዓለም ላይ ነበረ፣ ነገር ግን ሕግ በሌለበት ኃጢአት አይቆጠርም። ይሁን እንጂ ከአዳም ጀምሮ እስከ ሙሴ ድረስ ባሉት እንደ አዳም ሕግን በመጣስ ኃጢአት ባልሰሩት ላይ እንኳን ሞት ነገሰ። አዳም ይመጣ ዘንድ ላለው አምሳሉ ነበረ። ነገር ግን ስጦታው እንደ በደሉ መጠን አይደለም። በአንድ ሰው መተላለፍ ብዙዎች ከሞቱ የእግዚአብሔር ጸጋና በአንዱ ሰው ይኸውም በኢየሱስ ክርስቶስ ጸጋ የመጣው ስጦታ ለብዙዎች እንዴት አብልጦ ይትረፍረፍ። ደግሞም የእግዚአብሔር ስጦታ እንደ አንዱ ሰው የኃጢአት ውጤት አይደለም። ምክንያቱም ፍርዱ የአንድ ሰው ኃጢአት ተከትሎ ኩነኔ ያመጣ፣ ስጦታው ግን ኃያሌ መተላለፍን ተከትሎ ጽድቅን አመጣ። በአንድ ሰው መተላለፍ ምክንያት ሞት በዚህ ሰው በኩል የነገሰ ከሆነ የእግዚአብሔርን የተትረፈረፈ ጸጋና የጽድቅ ስጦታ የተቀበሉት በአንዱ ሰው በኢየሱስ ክርስቶስ በኩል እንዴት አብልጠው በሕይወት አይነግሱ? ከእንግዲህ በአንድ ሰው መተላለፍ የተነሳ ኩነኔ በሁሉ ሰው እንደመጣ እንዲሁ በአንዱ የጽድቅ ሥራ ለሰው ሁሉ ሕይወትን የሚሰጥ ጽድቅ ተገኘ። በአንዱ ሰው አለመታዘዝ ብዙዎች ኃጢአተኞች እንደሆኑ
በአንዱ ሰው መታዘዝ ደግሞ ብዙዎች ጻድቃን ይሆናሉ። ህግ ከመምጣቱ በመምጣቱ መተላለፍ በዛ። ነገር ግን ኃጢአት በበዛበት ጸጋ ብልጦ የተትረፈረፈ ሆነ። ይህም የሆነው ኃጢአት በሞት እንደነገሰው ሁሉ በኢየሱስ ክርስቶስ በኩል ደግሞ የዘላለም ሕይወት ይገኝ ዘንድ ጸጋ በጽድቅ እንዲነግስ ነው። ክብር ለእግዚአብሔር ይሁን፣ አሜን። ይሄ እኮ የሚያስደንቅ የእግዚአብሔር ቃል ነው። አሜን። እውነቱን ለመናገር ከአዘጋጀሁት በኋላ ምን ብዬ አሰብኩ መሰላችሁ? ለምን በትንንሹ አልቆረጥኩትም አልኩኝ። ግን ደግሞ ወንጌል ከሚያስተምሯችሁ በደንብ ብታገኙ ይሻላል። እኔ አንዳንድ ነገር ከማሳያችሁ ግን በውስጣችሁም ጸሎቴ ነግሬያቸዋል አይደል? ለእናንተ ለወጣቶች ምጸልዩ በቃ እግዚአብሔር የቃል ሱሰኞች ኦኬ፣ ትክክለኛውን ትምህርት ግን ኦኬ። ቃል ዝም ብሎ ቃል ብቻው ምንም ቃል ይገላል ኦኬ። መንፈስ ነው። መንፈስ ማለት የቃሉ ትርጉም ኦኬ። እውነተኛውን ዶክትሪን በቃ የዛ ሱሰኞች እንድትሆኑ ነው በቃ ጸሎቴ። እና እሱ ነው አላማ ያብሬያችሁ ማነበው እንጂ በእውነት ይህንን የሮሜ ሰዎችን አብረን እያጠናን አይደለም ኦኬ። ምክንያቱም ይሄ ጥናት አይደለም። በጣም በጣም ይሄ አሁን ያነበብነው ፓሴጅ እንዴት ብዬ እንደምናገር አላውቅም። በጣም ትልቅ ፓሴጅ ነው። በጣም ብዙ ነገር የያዘ እና አንድ ሁለት ነገር አሳይቻችሁ እንሄዳለን። ማንበቡ ራሱ አንድ ላይ ስናነብ እኮ በረከት ነው። የእግዚአብሔር ቃል ሕያው ነው፣ የሚሰራ ነው። ኢሳያስ 55 ላይ ደግሞ እንደሚል ይልከዋል፣ በእኛ ሰርቶ የላከውን ስራ ሰርቶ ወደ እሱ ይመለሳል። ስለዚህ ዝም ብሎ አይመለስም። ያነበብ ነው የእግዚአብሔር ቃል አይደል ወገኖቼ? ስለዚህ ሲጀምር ቁጥር 12 ላይ የሚላል ስለዚህ ኃጢአት በአንድ ሰው በኩል ወደ ዓለም እንደገባ ሁሉ ምን ነው ሪፈር የሚያደርገው ሐዋርያ ጳውሎስ ዘፍጥረት ምዕራፍ 3ን ሰው በኃጢአት የወደቀበት ሞትም በኃጢአት በኩል ገብቷል። በቃ ሞትን ያመጣው ሁላችንም የሞትን ፍርድ ተሸክመን በጭንቅላታችን የምንኖረው ከየት ነው የመጣው? ኃጢአት ነው። ኃጢአት መጣ፣ በኃጢአት ውስጥ ሞት መጣ። ኦኬ፣ ከዛ በዚሁ መንገድ ሞት ወደ ሰዎች ሁሉ መጣ። ምክንያቱም ሁሉም ኃጢአትን ሰርተዋል። አዳም ማለት ትርጉሙ ሂማኒቲ ማለት ነው፣ የሰው ዘር ማለት ነው። ገባችሁ አይደል? ስለዚህ አዳም ማንን ሪፕሬዘንት ያደርጋል? የሰው ዘርን፣ ሁላችንን። ኦኬ፣ ስለዚህ አዳም በኃጢአት ሲወድቅ ማለት በባዮሎጂው ብናየው ጄኔቲክ ያለውን ሜካፖች በሙሉ ተበላሹ። ኦኬ፣ ስለዚህ አዳም የሚወልዳቸው ልጆች በሙሉ ያ ጀነቲክ መሳፕ የሆነውን ይዘው ነው የሚመጡት። ስለዚህ ያ ምን ማለት ነው? እነሱ በውስጡ እያሉ ኃጢአትን ሰርተዋል። ማ? የሰው ዘር በሙሉ እኔና እናንተንም ጠቅሎ። ኦኬ፣ ስለዚህ ቁጥር 13 ላይ ምን ይላል? ሕግ ከመሰጠቱ በፊት ኃጢአት በዓለም ላይ አልነበረም። ኃጢአት በዓለም ላይ ነው። ሕግ ከመሰጠቱ በፊት ኃጢአት በዓለም ላይ ነበር። ነገር ግን ሕግ በሌለበት ኃጢአት አይቆጠር። ይህን አርግ፣ ይህን አታድርግ የሚል ነገር ሳይኖር ኦ አንተ መተላለፍ ተተላልፈሃል፣ ኃጢአት አርገሃል አይባልም። ምክንያቱም ምን ተላለፈ? ምን አትተላለፍ ተብሏል? ምን ደግሞ ብታረግ ጥሩ ነው ተብሏል? ምንም። ገባችሁ አይደል? ኃጢአት አለ፣ መኖሩ ተቀምጧል። ግን ህግ አልተሰጠም እስከ ሙሴ ድረስ። ታሪኩን እናውቀዋለን አደለ? ስለዚህ ይቀጥልና ይሁን እንጂ ከአዳም ጀምሮ እስከ ሙሴ ድረስ ባሉት እንደ አዳም ህግን በመጣስ ኃጢአት ባልሰሩት ላይ እንኳ ሞት ነገሰ። አዳም ይመጣ ዘንድ ላለው አምሳሉ ነበር። ይሄ ቁጥር ብቻ 10 ሰዓት በላይ መሰበክ ይችላል ብዬ አስባለሁ። እግዚአብሔርን ዶክትሪን ለማውጣት ማለት ነው፣ እግዚአብሔርን እዚህ ጋር የሚናገረውን ኦኬ። ግን ባጭሩ ምን መሰላችሁ የሚለው ህግን የጣሰው ማን ነው? አዳም ነው። እንዳትረሱ ይሄንን እውነት፣ ያለፈው ጊዜ በሰፊው ተነጋግረናል። ዓለም የተረገመው ሰው ሁሉ የተረገመው በአዳም ኃጢአት ነው፣ በሔዋን አይደለም። ኦኬ፣ ይሄ ማለት ከአዳምና ከሔዋን ሔዋን ትበልጣለች፣ አዳም ይበልጣል አይደለም። ይሄን ነገር የጀንደርም ፋይት አይደለም እዚህ ጋር እሺ፣ ይሄ አይምሯችንን ይሄ ዓለም የጀንደር ፋይት ነው ብሎ ወደዛ ይወስደዋል። አይደለም። በደንብ አዳምጡ። ኦኬ፣ እዚህ ጋር የሚለንን አዳም ኃጢአትን ያደረገው እያወቀ ነው፣ ህግ እንደሚያጠፋ እያወቀ እግዚአብሔር አትብላ ያለውን የበላው። ሔዋን ግን አታሏት ነው ሰይጣን። ያው ሁለቱም ኃጢአተኞች እንደሆኑ መጽሐፍ ቅዱስ ይናገራል። ግን ኃጢአት ሞት በሰው ሁሉ እንዲመጣ የሆነው በአዳም ነው። ይሄ ነገር
በምንድን የምንረዳው? እዚህ ጋር ሐዋርያ ጳውሎስ የሚያስረዳን አዳም ይመጣ ዘንድ ላለው አምሳሉ ነው። ይሄ ምን ማለት ነው? ወል አዳም ነው ኃጢአት የሰራው እንጂ እኔ ያልሰራሁ የሚል ሰው ቢኖር ኦኬ፣ እንግዲህ ቀጥልበት እስቲ ኃጢአት ሳትሰራ መኖር ከቻልክ። ገባችሁ? እና ኃጢአት ሲሰራ ከአዳም ዘር እንደመጣ ራሱ በስራው ማንነቱን ይገልጣል። ገባችሁ አይደል? እሱ ብቻ አይደለም ለእኛ ኪው፣ በአንዱ በአዳም ኃጢአትን ሰርቼ ከወደኩኝ እኔን ሪፕሬዘንት የሚያደርገው አዳም በሱ ነው ኃጢአተኛ ሆኜ ሙታን የሆንኩት። ገስዋት በሌላው እሱ በሰራው መልካም ስራ እኔ ደግሞ ጻድቅ ሆናለሁ። ገባችሁ አይደለ? ስለዚህ የአዳምና የኢየሱስ እዚህ ጋር የሚያመሳስለው ነገር በጣም የሚያስደንቅ ነው። በአዳም ወድቀናል፣ ግን ደግሞ በእግዚአብሔር የተሰጠን የጸጋ ስጦታ የዘላለም ህይወት በክርስቶስ ጽድቅ ስራ እኔ ሳልሰራው የስ አዳም ሪፕሬዘንት እንዳደረገኝ፣ እዚህ ጋር ደግሞ የሰውን ዘር ፈቃደኛ ሆኖ ይህን ስጦታ ልቀበል ያለ ሰው በሙሉ ክርስቶስ ሪፕሬዘንት ያደረገኛል ይላል። ስለዚህ የዚህ ዓለም ሰው የሚከፈለው በሁለት ነው፣ ሌላ መከፈያ የለ። አንደኛው በአዳም ሪፕሬዘንት የሚደረግ፣ ሌላኛው ግን በክርስቶስ ሪፕሬዘንት የሚደረግ። ገባችኋል? ሰው ክርስቶስን አልፈልግም ሲል አውቶማቲክሊ ምን እያለ ነው? ከአዳም አዳምን አልፈልግም ካለ በኃጢአቱ ከአዳም እንደሆነ ይናገራል። ገባችኋል? ይሄ በጣም ቁጭ ብላችሁ በደንብ አጥኑት የሚናገረው ነው። ኦኬ፣ ከዛ ይቀጥልና ያው ሊያያይዝልን ነው የክርስቶስና የአዳምን። ነገር ግን ስጦታው እንደ በደሉ መጠን አይደለም። እንዲህ ብዬ ደግሞ ስነግራችሁ አዳምና የኢየሱስ ነገር ሁሉ ነገር ኤግዛክትሊ ዘ ሴም ነው ማለት አይደለም እንደ ማለቱ ነው ሐዋርያ ጳውሎስ። ነገር ግን ስጦታው እንደ በደሉ መጠን አይደለም፣ ልዩነት አላቸው ይለናል። በአንድ ሰው መተላለፍ ብዙዎች ከሞቱ የእግዚአብሔር ጸጋና በአንድ ሰው ይኸው በኢየሱስ ክርስቶስ ጸጋ የመጣው ስጦታ ለብዙዎች እንዴት አብልጦ ይትረፍረፍ። አያችሁ አደለ? ሁሉም ሰው በአዳም ወደ ሲኦል ገባ ማለት እንችላለን? አንችልም። ለምን ካላችሁን ክርስቶስን በእግዚአብሔር በክርስቶስ የላከውን የጸጋ ስጦታ መቀበል እንፈልጋለን የሚሉ ያመልጣሉ በክርስቶስ አንፈልግም የሚሉ ግን የስ ወደ ሲኦል። ስለዚህ እዚህ ጋር ቃላቶቹ ራሳቸው ትንሽ ጊዜ የሚፈልጉ ናቸው። እናንተ በኋላ በደንብ አጥኑት። ምክንያቱም እዚህ ጋር ምን ይላል? በአንዱ መተላለፍ ብዙዎች ከሞቱ ነው የሚል። ገባችሁ አይደል? የዘላለም ሞት ብዙዎች ነው የሚሞቱት በአዳም መተላለፍ። ግን ደግሞ የእግዚአብሔር ጸጋና በአንድ ሰው ይኸውም በኢየሱስ ክርስቶስ ጸጋ የመጣው ስጦታ ለብዙዎች እንዴት አብልጦ ይትረፍረፍ። ገባችሁ አይደል? ስለዚህ ድንገት ክርስቶስን የማታውቁ እኔ ከአዳም ነኝ፣ በቃ ክርስቶስን አልፈልግ፣ ማንንም አልፈልግ፣ ራሴ ሪፕሬዘንት አድርጋለሁ የምትሉ ሰዎች በደንብ አዳምጡኝ። ማንም ሰው ራሱን ሪፕሬዘንት አድርጎ በእግዚአብሔር ፊት ተቀባይነት ሊያገኝ አልቻለም። ለዚህ ነው እግዚአብሔር አንድያ ልጁን ኢየሱስን ለእኔና ለእናንተ በደል ኃጢአት የላከው። ገባችሁ አይደል? በአዳም በቃ በኃጢአት ሞተ። ከዚህ የሚያወጣ ማንም የለም። የሚያወጣ ግን በአዳም መልክ ሰውን የሚመስል መስሎ ስጋና ደም ለብሶ እኛን መስሎ በእኛ ፋንታ ልክ አዳም ሪፕሬዘንት እንዳደረገን በእኛ ፋንታ ሪፕሬዘንት አድርጎ የእነሱን ስራ ሰራለዋል። ገባችኋል? ስለዚህ የአዳምን ሂማኒቲ ሪፕሬዘንት ማድረጉን ከተቀበልን የክርስቶስ ደግሞ ሂማኒቲን ሪፕሬዘንት ማድረግ እንቀበላል። ያ ማለት ክርስቶስ ያለ ምንም በደል ያለ ምንም ኃጢአት ክብር ለስሙ ይሁን ለዘላለም ለአባቱ 100% ኦቤይ አድርጎ የመስቀልን ቅጣት ስለ እኔና ስለ እናንተ ወስዷል። ኦኬ፣ ይሄንን የጽድቅ ስጦታ ከእግዚአብሔር የተቀበለ ሰው አዎ፣ ለእኔ ነው። እኔ ነኝ በደለኛ ኃጢአተኛ። ኢየሱስ ሪፕሬዘንት ያደረገው እኔን ነው። እኔ ነኝ በደለኛ ኃጢአተኛ የሚል ሰው ያመልጣል። ካለዛ ግን በአዳም። ስለዚህ ቁጥር 16 ሚላ ደግሞም የእግዚአብሔር ስጦታ እንደ አንዱ ሰው የኃጢአት ውጤት አይደለም። እንዴት ካላችሁ የአዳምና የክርስቶስ የተለያዩ ደግሞ የሆኑት ሜጀር ነገራቸውን ሊያሳየን ነው። ምክንያቱም ፍርዱ ይላል የእግዚአብሔር ፍርድ፣ ይህንን ፍሬ በበላ ጊዜ ሞትን ትሞታለህ አይደል? ስለዚህ ፍርዱ የአንድን ሰው ኃጢአት ተከትሎ ኩነኔን አመጣ፣ ለዘላለም በሲኦል መጣልን አመጣ። የእግዚአብሔር ጽድቅ ፍርድ ማለት ይሄ ነው።
ኦኬ ስጦታው ግን ይሄ ፍርዱ ነው ስጦታው ግን የእግዚአብሔር ስጦታ ማለት ምንም ነገር አርገን ምናገኘው ነገር አለ ስጦታ ነው በደንብ አዳመጣችሁኝ ወገኖቼ ስጦታ ነው ስጦታው ግን አያሌ መተላለፍን ተከትሎ ኩነኔን አመጣ ኖ ጽድቅን አመጣ ስጦታው እንደገና ላንበቡ ኃጢአት የአንድ ሰው ኃጢአት ተከትሎ ኩነኔን አመጣ ስጦታው ግን አያሌ መተላለፍን ተከትሎ ጽድቅን አመጣ በአንድ ሰው መተላለፍ ምክንያት ሞት በዚህ ሰው በኩል የነገሰ ከሆነ በአዳም ነገሰ ሞት የእግዚአብሔርን የተትረፈረፈ ጸጋና የጽድቅ ስጦታ የተቀበሉት በአንዱ ሰው በኢየሱስ ክርስቶስ በኩል እንዴት አብልጠው በሕይወት አይነክሱ? ከእንግዲህ በአንድ ሰው መተላለፍ የተነሳ ኩነኔ በሰው ሁሉ ላይ መጣ፣ እንዲሁም በአንድ የጽድቅ ሥራ ለሰው ሁሉ ሕይወትን የሚሰድቅ ጽድቅ ተገኘ። በክርስቶስ የተገለጠው ጽድቅ ወገኖቼ ስጦታ ነው። ምንም አድርገነው የምናገኘው አይደለም። እግዚአብሔር ከፍቅሩ የተነሳ ከደግነቱ ከምህረቱ የተነሳ በእራሱ ተነሳሽነት ለሰው ዘር የሰጠው ስጦታ ክርስቶስ ነው። ይህን ክርስቶስ የተቀበሉ የዘላለም ሕይወት ያገኛሉ። አሜን። ከዛ ይቀጥልና በአንዱ ሰው አለመታዘዝ ብዙዎች ኃጢአተኞች እንደሆኑ በአንዱ ሰው መታዘዝ ደግሞ ብዙዎች ጻድቃን ይሆናሉ። እንግዲህ አስቡት፣ ቅድም እንዳልኳችሁ በእኛ እንዴ አዳም ነው ኃጢአት የሰራው ነው ያልሰራውም እንዳንል በአዳም ውስጥ ነን። ገባችሁ አይደል? ከሱ ጄኔቲክ ሜስድ አፕ የሆነ ወርሰናል። በቃ ሁላችንም ለኃጢአት በጣም ኃጢአት ናቹራል ኔቸራችን ነው። ገባችሁ? ኃጢአት ማድረግ ለሁላችን የሚቀለን በቃ አንድ የሆነ ነገር ራሳችን ማለት ነው፣ ኃጢአት መስራት ማለት ነው። ኦኬ። በክርስቶስ ደግሞ የመጣው ክርስቶስ እኛን ሪፕሬዘንት አድርጎ የሰውን ዘር ሪፕሬዘንት አድርጎ በአባቱ ዘንድ በደል ኃጢአታችን በአዳም የያዝነውን ከፍሎ ከእኛ የሚጠበቀውን 100% መታዘዝ በእኛ ፋንታ ታዞ እኛን ሪፕሬዘንት አድርጎ ይሄንን የጽድቅ ስጦታ አልቀበልም ያለ ሰው አያገኝም የዘላለም ሕይወት። ይህን ግን የእግዚአብሔርን ነጻ ስጦታ እቀበላለሁ የሚል የዘላለም ሕይወት ያገኛል። አያችሁት አይደል ልዩነቱ የሁለቱ? ስለዚህ ወገኖቼ በአዳም ኃጢአተኛ ሆኛለሁ ካልን የኢየሱስ ሪፕሬዘንትንም እኛን ማድረጉን ማየት እንችላለን። ለእኔ ኃጢአት ሌላ ሰው ሊመታ ነው ምናምን ምናምን የሚለው ነገር በሙሉ በዚህ ቻፕተር ላይ ክሊር የሚያደርገው ነገር ነው። ከዛ ሕግ በመምጣቱ መተላለፍ በዛ። ሕግ ያደረገው ሰውን አልቀደሰውም። ኦኬ፣ ምንም አላደረገው፣ ጥሩ ነገር አላስተማረውም፣ አልለወጠውም። ምንድን ነው ያደረገው? በሰው ውስጥ ያለውን ኃጢአት አወጣ። ሕግ በቃ ሕግ ሰርቭ ያደረገው በሱ። ኦኬ፣ ሕግ በመምጣቱ መተላለፍ በዛ የሚለው ሕግን ሰው ይህን አታድርግ ሲለው ኦ ነው እንዴ እስቲ ባረገውስ? የናቹራል ተፈጥሮ ነው የኃጢአት መውደቅ አንደኛው ምልክት። ገባችኋል? ነገር ግን ኃጢአት በበዛበት ጸጋ አብልጾ የተትረፈረፈ ሆነ። ገባችኋል? ሕግ መጥቶ ኃጢአትን አበዛ አይደል? የመጣው የጸጋ ስጦታ ደግሞ የተትረፈረፈ። ስለዚህ ምን ማለት መሰላችሁ? ማንም ሰው በደንብ አዳምጡኝ ፕሊዝ፣ ማንም ሰው የኔ ኃጢአት ከሰው አይገጥምም፣ እኔን እግዚአብሔር ሊያየኝም ሊቀበለኝም አይችልም የሚል ሰው የለም ማለት ነው። ሊኖርም አይችልም። ምክንያቱም እግዚአብሔር የሰጠው ጽድቅ የጽድቅ ስጦታ የተትረፈረፈ ከኃጢአት። ስለዚህ የማንም ኃጢአት ከእግዚአብሔር ጽድቅ ስጦታ ከፍ ያለ የለም። ምን አይነት ድንቅ ስጦታ ነው! አያችሁት አይደል? ስለዚህ እግዚአብሔር ስታንዳርድ ማለት ህጉ ኃጢአተኛ መሆናችንን አሳየ። ጽድቁ ግን እኛን ኃጢአተኞች በነጻ ስጦታ የዘላለምን ህይወት እንኳለ። ይህ እኮ አስደናቂ ነው። ቁጥር 21 ይህም የሆነው ኃጢአት በሞት እንደነገሰ ሁሉ በኢየሱስ ክርስቶስ በኩል ደግሞ የዘላለም ህይወት ይገኝ ዘንድ ጽድቅ ጸጋ በጽድቅ እንዲነግስ ነው። አያችሁት አይደል? ኃጢአት በሞት እንደነገሰ አይደለ እንዴ?
ኦኬ ኃጢአት በቃ ንጉሥ ሆኖ ቁጭ ብሏል በምን ላይ ሞት ላይ በቃ ማናችን ነን እስቲ ከዚች ዓለም በቃ እንዲች እያልን እየኖርን ከዛ ተራምደን ደግሞ መንግሥተ ሰማያት ማንም ሰው የለ ሞት ነግሷል ግን ደስ የሚለው በኢየሱስ ክርስቶስ በኩል ይሄ ነው በቃ የእኛ ወንጌል ይሄ ነው የእግዚአብሔር እውነት በክርስቶስ በኩል ደግሞ በማንም በኩል የለም በክርስቶስ በኩል ደግሞ የዘላለም ሕይወት ይገኝ ዘንድ ጸጋ በጽድቅ እንዲነግስ ነው ክብር ለስሙ ይሁን ለዘላለም እናንተ በኋላ በደም ታጥኑታላችሁ ያስባለሁ በዚሁ ዛሬ ወደ ያስኩት ትምህርት እገባለሁኝ ስለዚህ ካቆምኩበት ቦታ ነው መቀጥለው ያለፈው ጊዜ እንዳልኳችሁ ዛሬ በፖዚቲቭ ቶን ነው ይህንን ተከታታይ ትምህርት ልጨርሰው የፈለግኩት ግን ደግሞ ሳስበው ትንሽ ረዘም ያለ መሰለኝ እና ዛሬ እግዚአብሔር ፈቅዶ ይሄ ሰዓት ከበቃን በቃን ካለዛ ግን በሌላ ሲሪስ በሌላ ቪዲዮ እንጨርሰዋለን ብዬ አስባለሁ እግዚአብሔር ፈቃድ ይሁን ምን ብዬ አስብኩ መሰላችሁ ይህንን ትምህርት እያዘጋጀው እናንተን ትንንሽ ልጆች ወጣት ልጆች የ11 የ12 የ13 ዓመት ልጆች እያሰብኩኝ እግዚአብሔርን ፊት ለፊት አየሁ ሰውነቴም ድና ቀረች ሲል የዚያን ቦታ ስም ጵንኤል ብሎ ጠራው ይሄ ዘፍጥረት ምዕራፍ 32 ቁጥር 30 እና ያነበብኩት ይሄ ቃል በቃ በጣም በልቤ ባብል አደረገ እንዴት ብትሉ ምን ጸለይኩ መሰላችሁ እባክህ እግዚአብሔር ሆይ ይሄ መጨረሻው ሲሪስ እስካሁን 17 ቪዲዮ ሰርተናል 17 ቪዲዮ ተከታትላችኋል I pray እና አንድም ብትከታተሉ የዛሬው ቪዲዮ ወይም የዛሬው መልእክት እግዚአብሔርን ፊት ለፊት እንድታዩት እና ነፍሳችሁ ድና እንድትቀር ነው በቃ የጸለይኩት እንገባችሁ እግዚአብሔርን ፊት ለፊት ማየት ብዙ ጊዜ የሆነ ሰውነታችን ወይም አንድ የሆነ የሚሮጥ ወጣት ወንድ ልጅ መድረክ ላይ ወይም የሚዘምር የሚጮህ እሱ እግዚአብሔርን እግዚአብሔር እንደሱ አይደለም እግዚአብሔር በቃሉ ነው ራሱን የሚገልጠው ክብር ለስሙ ይሁን ለዘላለም ኦኬ ስለዚህ በቃሉ ፊት ለፊት እግዚአብሔርን ሁላችንም ካየነው ድነን እንቀራለን ለያዕቆብ ፊት ለፊት አየሁት ባይዘወይ ጵንኤል ማለት እግዚአብሔር ፊት ማለት ነው ህይወታችን እግዚአብሔር ፊት ነው ወገኖች ስለዚህ ያንን ስናውቅ መዳን ይህን ቻፕተር በኋላ እናንተ በደንብ አጥኑት ዘፍጥረት ምዕራፍ 32 ያው ያዕቆብ ከመልአኩ ጋር የተዋጋው ነው እና በጣም ደስ የሚል ቻፕተር ነው ብቻ እግዚአብሔርን እሱን ነው የጸለይኩት ልላችሁ ፈልጌ ነው እግዚአብሔርን በጣም አድርጌ አመሰግነዋለሁ እና ወደ ፖዚቲቭ ቶኑ ከመሄዴ በፊት አንዳንድ ነገሮችን ብል ደስ ይለኛል አሁን አንዳንዶቻችሁ ይህንን ቪዲዮ ወይም ይህን ሲሪስ እንትን ስል ድንገት ግር ሊላችሁ ይችላል አደለ ምክንያቱም አላማው ምንድን ነው ይሄ ተከታታይ ትምህርት ወጣት ወንድ ልጅን ከህፃንነቱ ከልጅነቱ ያው በእናትና በአባቱ ልጅ እያለ በተለይ እናቱ ይዛው የምታስተምረውን ነገር ጀምረን ከዛ ደግሞ እሱ 11 12 ሲሆን ራሱ እናቱ ያስያዘችውን ይዞ ሲከተል ወጣት ወንድ ልጅ ጎረምሳ ሲሆን ሻሎም የሆነን ላይፍ እንዲመራ በምሳሌ 1 እስከ 9 ላይ የተመረኮዘ ትምህርት ነው ምሳሌ ምዕራፍ 1 እስከ 9 ያለው ወጣት ወንድ ልጅን መንተር ማድረጊያ ነው 14 ዓመቱን ከማክበሩ በፊት የሚማራቸው ትምህርቶች ናቸው ኦኬ እና አሁን አንቺ ምጥሪው ወጣት ወንድ ልጅ በዛሬ ጊዜ ዛሬ ቤተክርስቲያን ውስጥ ሁሉ ወጣት ወንድ ልጅ ፖርን የሚያይ በሆነበት ዘመን ይቻላል ወይም ደግሞ ዛሬ የኢትዮጵያን ሌላ አካባቢ ያለውን ባላውቅም በአሜሪካን እንዳለው ስታዲ እንደሚያሳየው ሃይ ፐርሰንቴጅ ኦፍ ፕሪቸርስ እስፔሻሊ ካሪዝማቲክ ተብለው ወጥተው በቃ ዛሬ ያሳያቸዋሉ እግዚአብሔር እንዴት ሚሊዮነር እንዳረገኝ ሶዛት እናንተ ሚሊዮነር እንድትሆኑ የሚሉ በጣም ሃይ ፐርሰንቴጅ በፖርን አዲክሽን ውስጥ እንዳሉ ስታዲ እያነበብን ይሄ ስራ ይሄ ትምህርት በእውነት ተስፋ ያለው በእውነት ወጣት ልጅን ሻሎም የሆነ ህይወት መጀመሪያ ግን ለሻሎም ህይወት መሰረቱ ሴክሹዋል ተፈጥሮ ሴክሹዋል ላይፉን ክሌም ማድረግ ኦኬ ክሌም ማድረግ ይሄ ክሌም ምናምን የሚባለው ነገር እንትን ሳይሆን የማወራው እንደ እግዚአብሔር ቃል አግኝቶት የሴክሹዋል ተፈጥሮውን የእሱ ምርኮኛ
አድርጎ በአይምሮ በእግዚአብሔር ቃል እውነት የሚመራው ማድረግ ይቻላል? ይሄ ዛሬ የደረስንበት ይሄ ሆኖ ኦኬ ኢቨን የፖርንን ነገር አሸንፎ ፖርን ለኔ ህይወት አያስፈልገኝም አልፈልገውም አዲክሽን መስበር ሌላ ነው ግን ደግሞ ለፖርን ተጋልጦ ይሄ ነገር እኔን የሚያጠፋ ይሄ ነው ይሄ ነገር ለኔ አይደለም ብሎ እሱ ላይ ያመጸ ወጣት ወንድ ልጅን ማፍራት is it even possible በዚህ ዘመን ባጭሩ ጥያቄው ምን ማለት ነው ሳሙኤልን ማሳደግ ይቻላል ወይ የኤሊ ልጆች ባሉበት ቤተ መቅደስ ውስጥ መጽሐፉን አጥምታችኋል ብዬ አስባለሁ። አንደኛ ሳሙኤል ላይ በጣም የሚያስጨንቅ ታሪክ ነው አደለ? የካህኑ ልጆች ካህናት ሆነው የሚያደርጉት ኦኬ፣ በቃ የእግዚአብሔርን ለእግዚአብሔር የሚሰዋውን ሁሉ አቃለሁት፣ ሴቶች ለእግዚአብሔር ልሰዋ ብላ የምትመጣዋን ሴትዮ ልጅ አታለው አባብለው እዛው ቤተ መቅደስ ውስጥ ሴክሹዋል ነገር ያደርጋሉ። እዛው ቤተ መቅደስ ውስጥ እግዚአብሔር ሳሙኤልን ያሳድግ ነበር። አያስደንቅም? በምንድን ነው ያሳድገው የነበረው? በቃሉ። ኦኬ፣ የሚያስደንቅ ነው። ዛሬ ወጣት ባሎች፣ ወጣት ያንግ ባሎች at the age of 30, 31 ስንፈተ ወሲብ ስትራግል ያደርጋሉ። ሃይ ፐርሰንቴጅ ሶሻል ሚዲያ የወጣት ወንድ ልጅን ሴክሹዋልነቱን እንደ እንትን እንመግብሃለን እያለ እየቀረበ በሙሉ ወስዶ ራቁቱ ነው አስቀርቶት አያውቅም። እግዚአብሔር ቃል ሲናገር ሰው ክቡር ሆኖ ሳለ አያውቅም። ጀንደር ኮንፊውዥን ባለበት በዛሬ ጊዜ እንዲህ አይነት ትምህርት አቅርቦ ወጣት ወንድ ልጅን መንተር አድርጎ ለሻሎም ህይወት ማድረስ ይቻላል? ዓለምም ኢንተርቴንመንት ኢንዱስትሪም ፖርትሬ የሚያደርጉት የእግዚአብሔር ቃል የሚያስተምረውን አፕሳይድ ዳውን አድርጎ ነው። ኦኬ፣ ለምሳሌ ለወጣት ወንድ ልጅ አድቨርታይዝ የሚደረገው ወይም ፕሮሞት የሚደረገው ሴክሹዋል ተፈጥሮ የተሰጠህ ለአንተ ፋንታሲህን ደስ እንዲልህ ነው። ስለዚህ በዚህ ምድር ላይ የተፈጠረች ሴት በሙሉ አንተን በሴክሹዋል ደስ ልታስል ወጣት እስካለ ድረስ ዋይል ኢትስ ላስት ኢንጆይ ቱ ደ ማክሲመም በቃ። ከዛ ይሄ ወጣት ወንድ ልጅ ወደ ትዳር ይመጣል። ኦኬ፣ ወደ ትዳር ይመጣና ከትንሽ ወራት በኋላ ለካ የኔ ሴክሹዋል ደስታ እዚህ ትዳር ጅክጃካ የሚባልበት ቦታ አይደለም። የት ነው ያለው? አውትሳይድ ነው። ስለዚህ ልጆች ውለጅ፣ አንቺ እዚህ ቤት ቁጭ በይ፣ ስራ ሰርቼ ገንዘብ አምጥቼ ወረውርልሻለሁ። ከኔ የምትፈልጊው ምንድን ነው? ወሲብ ስንፈተ ወሲብ ስለያዘኝ ምንም ነገር ከኔ አትፈልጊ፣ እኔ ደጅ ነኝ፣ ቤቱን ይቁጠራው። በዛ ላይ ደግሞ የውሸት አስተማሪዎች እንደ ጉንዳል ነው የሚፈልቁት። ወጣት ብሪሊያንት የሆኑ ጭንቅላት ያላቸው ኦኬ፣ የውሸትን ትምህርት ይዘው በጉልበት በድፍረት በሚወጡበት ዘመን፣ በዚህ ጊዜ ወጣት ወንድ ልጅን ሻሎም የሆነ ህይወት እንዲኖር ማድረግ ይቻላል? ለዚህ ነው ትምህርት የምታቀርቢው? ይሄ እኮ ተስፋ የሌለው ነገር ያለቀ ነው። አንድ ነገር አዳምጡኝ። የስ በሰው የማይቻል በእግዚአብሔር ቃል እውነት ግን የሚቻል ነው። ለምን? እግዚአብሔር ቃል እውነት ራሱ ጉልበት አለው፣ ጸጋ አለው። ኦኬ፣ ልክ ሳሙኤል የኤሊ ልጆች ባደጉበት ቤተ መቅደስ ውስጥ ሳሙኤል ያድጋል። ማነው የሚያሳድገው? የእግዚአብሔር ቃል። ኦኬ፣ ስለዚህ እግዚአብሔር ወሲብን የፈጠረው አንድ ያገኘሁት ኮት፣ አሁንም ግን እንደዚህ የውሸተኛ ትምህርቶች እንደ ጉንዳን በፈሉበት እግዚአብሔር ራሱን ያለ ምስክርነት አይተውምና እውነተኛ አስተማሪዎች ደግሞ መጮህን አላቆሙ።
ስለዚህ አንድ በቅርብ ያለፈ ሰው የመጽሐፉን ማንበብ ፈልጋችሁ be skillful አላነበብኩትም Warren Wendell Worsby የታወቀ ሰው ነበርና እሱ ያለው በጣም ገረመኝ እግዚአብሔር ወሲብን የፈጠረው ልጅ ለመውለድ ብቻ ሳይሆን ለመደሰትም ጭምር ሲሆን በወሲብ ዙራ ያለውን የጋብቻን ግንብ ያደረገው ደስታህን ለመንጠቅ ሳይሆን ደስታህን ለመጨመርና ለመጠበቅ ነው። አያችሁት? አፕሳይድ ዳውን ያረጉት ይሄ ደግሞ መልሶ እንደ እግዚአብሔር ቃል አድርጎ ሲያስቀምጥ እንደገና ላምቡ አዳምጡት። እግዚአብሔር ወሲብን የፈጠረው ልጅ ለመውለድ ብቻ ሳይሆን ክርስቶስ አንዳንድ ሃይማኖቶች እንዲህ ብለው ያስተምራሉ ልጅ ለመውለድ ብቻ የተፈጠረ ነው ከዛ ውጪ የሰይጣን ነው ምንም የሰይጣን የሆነ ነገር የለም እዚህ ላይ ኦኬ እግዚአብሔር ወሲብን የፈጠረው ልጅ ለመውለድ ብቻ ሳይሆን ለመደሰትም ጭምር ሲሆን በወሲብ ዙሪያ ያለውን የጋብቻን ግንብ ያደረገው ደስታህን ለመንጠቅ ሳይሆን ደስታን ለመጨመርና ለመጠበቅ ነው። ይሄ እግዚአብሔር እውነት ነው። ስለዚህ በጌታ ተስፋ አድርጌ የመጣሁት እግዚአብሔር አንድ ወጣት ወንድ ልጅን በዚህ እውነቱ ቢማርክ በቃ መቶ ሰው አያስፈልግ አንድ ሰው ትውልድን አትራፊ የሚሆን ማለት ነው። ስለዚህ እንዲህ አይነት አሁን ቀድም ኮት ያደረኩትን ሰዎች የዛሬ በዛሬ አስተሳሰብ በዛሬው ነገር ውስጥ የጠለቁ በውሸት ትምህርት ገብተው በቃ መጨፈር ብቻ በቃ ክርስቶስ ይሄ ደግሞ ሂፒ የሚባለውን ክርስቶስ በመከተል ብቻ ያሉ ይሄ ነገር ስኮርን ነው የሚያደርጉት እንዲህ የሚባል ነገር የለም። ትዳር ደግሞ እንደዚህ አጥር ተደርጎ የምን ደስታ አለ? ስለዚህ ዛሬ ልጀምረው የፈለኩት ማጠናቀቂያውን ቪዲዮ back to part 1 ሄጄ ነው። ኦኬ part 1 ላይ ትዝ ይላችሁ እንደሆነ የመጀመሪያው ቪዲዮ ላይ ምን ብለናል? ይሄ ዓለም ይሄ ላይ ህይወት ይሄ ዩኒቨርስ ፈጣሪ አለው ዲዛይነር አለው እሺ ወገኖቼ የሌለው አይምስልን ባለቤት አለው ኦነር አለው። ኦኬ እኛ በቃ እዛኛው ፕላኔት ላይ ልኖር ብሎ የመጣ ከኛ መሃል ማን አለ? የሱ ነን እሱ ነው የፈጠረን ይሄ ዩኒቨርስ የሱ ነው። ኦኬ በዛ ላይ ደግሞ ሲፈጥርም አልቲሜት ጎል አድርጎ ነው ራሱ ጎል ያደረገው ለዛ ነው የፈጠረው ዓለምንም እኛንም ለራሱ አላማ ለራሱ አልቲሜት የሆነ ጎል ነው የሰራን የፈጠረን። ወጣቶች የሆናችሁ እነዚህን ሶስት መጽሐፎች ብታነቡ በጣም በብዙ መንገድ እግዚአብሔርን ቃል እንትን ትላላችሁ ሪች ትሆናላችሁ ብዬ በጣም አስባለሁ። አንደኛው The Pleasures of God by John Piper beautiful መጽሐፍ እግዚአብሔርን አልቲሜት የሆነውን አላማ የሚያሳይ። እንደገና ደግሞ Knowing God ሰምቻለሁ በቅርቡ በአማርኛ ተተርጉሞ ኢትዮጵያ ውስጥ እንዳለ። ኦኬ knowing god by J.I. Packer beautiful መጽሐፍ ይሄ እንዴት ነው አንብበነው ጨረስኩት ምን ነው አይደለም ብድግ ምናረጋቸው። ሶስተኛው መጽሐፍ ደግሞ በአርሲስ ፕሮ የተጻፈ አሁን በቅርብ ያለፈው በአርሲስ ፕሮ የተጻፈ the holiness of god ኦኬ እነዚህ መጽሐፎች እነዚህም ብዙ ሬኮመንድ ማረጋችሁ መጽሐፎች የእግዚአብሔርን ቃል እንድናውቅ ጋይድ የሚያረጉን እንጂ እኛ የተሻለ እናውቃለን በእኛ መጽሐፍ አንብቡ የሚሉ አይደሉም። This is key ገባችሁ አይደል? መጽሐፍ ቅዱስን አርገን ምን ይዘው መጽሐፍ የለንም ከዚህ በላይ የለም። ስለዚህ እነዚህ መጽሐፎችም የዚህን ክብርነት ነው የሚያስተምሩን። ኦኬ ስለዚህ የእግዚአብሔር ሁሉን ነገር የፈጠረው ለእሱ የዘል ዓለም ዓላማው ነው። ኦኬ እኔንም እናንተንም የፈጠረው። ኦኬ እግዚአብሔር ቃል ሲናገር ወደ ኤፌሶን ሰዎች ምዕራፍ 1 ከቁጥር 10 እስከ 11 11ን አልጨርሰውም እንዲህ ይለዋል በዘመን ፍጻሜ ይሆን ዘንድ ያለው ሐሳቡ የማ የእግዚአብሔር በዘመን ፍጻሜ ሁሉ ነገር ሲያልቅ ሲያከትም ሁሉ ነገር እኛ በመናውቀው ታይም ስፔስ በሙሉ ሲዘጋ በዘመን ፍጻሜ ይሆን ዘንድ ያለው ሐሳቡ በሰማይና በምድርም ያሉትን ነገሮች ሁሉ ራስ በሆነው በክርስቶስ ስር ለመጠቅለል ነው።
አያችሁ ታሰቡ? እግዚአብሔር ይህንም ዩኒቨርስ መስራት እኛንም መፍጠር የመጨረሻው ሀሳቡን አያችሁት? ከዛ ይልና ራስ በሆነው በክርስቶስ ስር ለመጠቅለል ነው። ሁሉን በፈቃዱ ምክር መሰረት እንደሚሰራ እንደርሱ እቅድ ሁሉን ነገር ይሄ ሉዓላዊ ታላቅ አምላክ የሚሰራው በራሱ ምክር እንደራሱ እቅድ እንደራሱ ሐሳብ። ኦኬ? መጨረስ ግን የሚፈልገው ሁሉን ነገር ራስ በሆነው በክርስቶስ ስር በመጠቅለል ይሄ የእግዚአብሔር እውነት ነው። ስለዚህ ወገኖቼ ሻሎም ህይወትን ወጣት ወንድ ልጅ በህፃንነቱ ያለ እነዚህ መሰረታዊ የሆኑ የእግዚአብሔርን እውነቶችን ማወቅ ብቻ ሳይሆን አክሰፕት ማድረግ ኤምብሬስ ማድረግ ራሱን ለነዚህ እውነቶች ለነዚህ ትልልቅ እውነቶች ራሱን መስጠት እስኪ መሰረታዊ ነገር ነው። ኦኬ? ስለዚህ እግዚአብሔር ባጭሩ ለመናገር ሰውን የፈጠረው ያመልከው ዘንድ ነው። እኔና እናንተ የተፈጠርነው ለአምልኮ ነው። ታውቃላችሁ? እውነተኛውን አምላክ አናመልክም ስንል ሌላ ነገር እናመልካለን። እኔ ደግሞ በጣም የሚደንቀኝ ነገር መሰላችሁ? እግዚአብሔር ሰውን እንዲያመልከው ብቻ መፍጠሩ ሳይሆን እግዚአብሔር ሰውን ፈጥሮ እንዲያመልከው ያ ሰው ደግሞ በዛ መስመር ውስጥ ራሱን ሲሰጥ እግዚአብሔር ደስታውን ሰላሙን እረፍቱን ኢቭን የወሲብ እርካታውን እዛ ውስጥ አርጎታል። በደንብ አዳመጣችሁ? ለእግዚአብሔር እውነት ራሱን ሲሰጥ ደስታው እረፍቱ ኢቭን የወሲብ እርካታውንም እዛ ውስጥ አስቀምጧል። ኦኬ? እግዚአብሔር ሁሉን ነገር ሁሉን መልካም ነገር በሙሉ በሱ ውስጥ እንዲገኝ አድርጎ ነው የሰራው። ምክንያቱም ከእግዚአብሔር በላይ መልካም ነገር ስለሌለ። ኦኬ? በሱ ውስጥ እንዲያረግ ያደረገው ምክንያቱም እግዚአብሔር ያውቃል ለሰራው ሰው ከእግዚአብሔር ሌላ መልካም ነገር እንደሌለ። ስለዚህ ሁሉን ነገር በሱ አድርጓል። ዘፍጥረት ምዕራፍ 1 ከቁጥር 26 እስከ 28 ላንብብ። እንዲህ ይላል፣ እግዚአብሔር ሰውን በመልካችን በአምሳላችን እንስራ፣ በባህር አሶች፣ በሰማይ ወፎች፣ በከብቶች፣ በምድር ሁሉ ላይ እንዲሁም በምድር በሚሳቡ ፍጡራን ላይ ስልጣን ይኖራቸው አለ። ስለዚህ እግዚአብሔር ሰውን በራሱ መልክ ፈጠረው፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። እግዚአብሔርም ብዙ ተባዙ፣ ምድርን ሙሏት፣ ግዟትም፣ የባህር አሶች፣ የሰማይ ወፎች እንዲሁም በምድር ላይ የሚንቀሳቀሱትን ሕያዋን ፍጥሯንን ሁሉ ግዟቸው ብሎ ባረካቸው። አያችሁ? የተፈጠሩት በእግዚአብሔር አምሳል የሰራቸው ራሱ ፈጣሪ ነው። ሰራና ሁሉን ነገር ግዙ፣ እነሱ እንዲገዙ በረከት ነው። መግዛታቸው ለእግዚአብሔር በረከትን ያመጣል፣ ለእግዚአብሔር አምልኮን ያመጣል። ገባችሁ አይደል? መጀመሪያ ብዙ ተባዙ ብሎ ባረካቸው። እንደናንተ አይነት የኔን ምስል የፈጠሩትን ደግሞ አብዝታችሁ በምድር አምጡ፣ ከእናንተ ሌላ ግን የተፈጠረውን ነገር በሙሉ ግዙ። እዚህ ውስጥ ምን አለ? እግዚአብሔር አምልኮ ስሙ ከፍ ይላል። ኦኬ? ምክንያቱም ከሱ ሌላ መመለክ ያለበት ክብር የሚገባው የለምና። ከዚህ ዲቴል ሲያሳየን ዘፍጥረት ምዕራፍ 2 ቁጥር 18 24 ላይ እንደዚህ ይላል፣ ከዚህ በኋላ እግዚአብሔር አምላክ ሰው ብቻውን መሆኑ መልካም አይደለምና የሚስማማውን ረዳት አበጅለታለሁ አለ። አስቡት፣ አዳምን ፈጠረ። ዘፍጥረት መጽሐፍ ቅዱስ አዋቂዎች ዘፍጥረት ምዕራፍ 1 እንደ ሳመሪ ነው ብለው ይናገራሉ። እውነትም ስናነበው ሳመሪ ነው። ምክንያቱም ተከታታይ ቢሆን ኖሮ ዘፍጥረት ምዕራፍ 2 አዳምና ሔዋንም ወለዱ ነበር የምንጠብቀው አይደለ? ግን አይደለም። ዘፍጥረት ምዕራፍ 2 ትንሽ ካሜራውን በደንብ አድርጎ ዙሜን አድርጎ ኖ አንድ ነገር እንድታየው ፈልጋለሁ ብለዋል እግዚአብሔር ቃል። ስለዚህ ዘፍጥረት ምዕራፍ 2 ላይ
እግዚአብሔር ኤደንን ጋርደን ከፈጠረ በኋላ ያው ምዕራፍ 2ን ከላይ ያለውን አንብቡት። ኤደን ጋርደንን ጠብቃት ብሎ አመጣው። ኦኬ ከዛ በኋላ ፍሬው እንዳትበላ ይሄንን እንዳትበላ ይሄን በበላ ጊዜ ሞትን ትሞታለህ አለው። ከዛ ግን እግዚአብሔር ቃል ሲናገር ከዚህ በኋላ እግዚአብሔር አምላክ ሰው ብቻውን መሆኑ መልካም አይደለምና የሚስማማውን ረዳት አበጅለታለሁ አለ። እግዚአብሔር አምላክ የዱር አራዊትንና የሰማይ ወፎችን ከምድር ሰርቶ ነበር። ለእያንዳንዳቸው ምን ስም እንደሚያወጣላቸው ለማየት ወደ አዳም አመጣቸው። ይሄ ቃል ኪ ነው፣ አመጣቸው። አዳም ሕይወት ላላቸው ፍጥሯን ሁሉ ያወጣላቸው ስም መጠሪያቸው ሆነ። ስለዚህ አዳም ለከብቶች፣ ለሰማይ ወፎች፣ ለዱር አራዊት ሁሉ ስም አወጣላቸው። ይሁን እንጂ ለአዳም ተስማሚ ረዳት አልተገኘለትም ነበረ። ምክንያቱም ከአዳም የስም አሰጣጥ አዳም ስም እየሰጠ ይህማ ወይም ይችማ ፍጡር የፈጠርካት ለእኔ ተስማሚ ረዳት ትሆናለች ያለው አልነበረ። ለሁሉም ስም ሰጥቷል። እግዚአብሔር አምላክም በአዳም ላይ ከባድ እንቅልፍ ጣለበት። አንቀላፍቶም ሳለ ከጎድኑ አንዲት አጥንትን ወስዶ ስፍራውን በስጋ ሞላው። This is key. ስንት አጥንትን ወሰደ? አንድ። እግዚአብሔር አምላክም ከአዳም የወሰዳትን አጥንት ሌላ ነገር ልፍጠር ብሎ አዳምን እንደፈጠረ አልፈጠረም። ከተፈጠረው አዳም የወሰዳትን አጥንት ሴት አድርጎ ሰራት ይላል። በሂብሩ በደንብ አጥኑት፣ ኢንካሬጅ አድርጋቸዋለሁ። የሚለው ሰራት ሳይሆን ያንን አጥንት ፈሸነው ነው። ገባቸዋለ? በሚያስደንቅ ምክንያቱም እዚህ ጋር እንዲባረግ እዚህ ጋር እንደዚህ አይነት ተፈጥሮ ይህን ነገር አጥንት ባስተካክል ለአዳም ተስማሚ እንዲሆን አደርገዋለሁ ብሎ ኦኬ። ከዛ ያንን አጥንት ለአዳም ተስማሚ እንዲሆን አድርጎ ካሸበረቀው በኋላ ወደ አዳም ይዟት መጣ። ለምን? ቅድም ትዝ ይላቸዋል፣ አመጣቸው፣ እንስሶችን አመጣቸው ልክ እንደሚል ወደማ ወደ አዳም። ልክ እንደዛ ይችንም አጥንት ከሰራት በኋላ ካበጃጃት በኋላ ከፈጠራት በኋላ አይደለም፣ ካበጃጃት በኋላ ወደ አዳም ይዟት መጣ። ለምን? አዳም የሚለውን ስም የሚያወጣለትን ስም ሊሰማ። የሚያስደንቅ እኮ ነው። ምን አለ አዳም? አዳምም እንዲህ አለ፣ እነሆ ይቺ አጥንት ከአጥንቴ ስጋም ከስጋዬ ናት። ምን ማለቱ ናት? የራሴው አካል ናት። ራይደው ያወቃት ይቺ አጥንት ከአጥንቴ ስጋም ከስጋዬ ናት። ከየትም እንደተገኘች አወቀ። ከኔው ነው፣ ከወንድ ተገኝታለችና ሴት ትባል። በሂብሩ ቃል ብዙ እውቀት የለኝም፣ ብዙ ሳይሆን ምንም እውቀት የለኝም። ኦኬ በሂብሩ ኢሽ ሲሆን ወንድ፣ ብዙ የምታውቁ ሰዎች ትክክል ካልሆንኩ ይቅርታ ጠይቃለሁ። ኢሽ ሲሆን እሷን ምን አላት? ኢሻ ከወንድ የተገኘች። ኦኬ ስለዚህ ቁጥር 24 ስለዚህ ኪ ነው ወገኖች፣ የመጽሐፍ ቅዱስ ላይ ስለዚህ ሲል ቃል እያጠናን ስለዚህ የሚል ቃል ካገኘን ቶሎ መለስ ብለን ምንድን ነው ማለት አለብን። በደንብ ያጠናንም ከመሰለን መለስ ብለን እንደገና ወይም ደግሞ ነገር ግን ካለ ስለዚህ ስለምን ይቺ አጥንት የወጣችው ከአዳም ነውና አዳም ከአባቱና ከእናቱ ተለይቶ ከዚች አጥንት ጋር ይጣመራል፣ ሁለቱም አንድ ስጋ ይሆናሉ። ነበሩ እኮ መጀመሪያ። የስ ይሄ የእግዚአብሔር ዘላለማዊ እውነት ነው። ገባችሁ አደለ? ስለዚህ ሰው አባቱና እናቱን ተለይቶ ከሚስቱ ጋር ይጣመራል፣ ሁለቱም አንድ ስጋ ይሆናሉ። አንደኛ ማስተዋል ያለብን ለአዳም መልክ ብቻው መሆኑ መልካም አይደለም ያለው ራሱ እግዚአብሔር ነው፣ አዳም አይደለም።
ለምን አሁንም ፈጣሪ ነው የመጀመሪያና የመጨረሻውን ወሳኝ ነው ራሱ ለራሱ አላማ የሚሰራ አምላክ ነው ኦኬ ግን በዚህ አላማ ውስጥ ደግሞ የፈጠረው ሰው ደስታውና ሁሉ ነገሩ በእግዚአብሔር ውስጥ እንዲገኝ አርጎ ነው የሰራው ኦኬ ስለዚህ የሚስማማውን ረዳት አብጅለታለው ያለው ራሱ እግዚአብሔር ነው ይሄን ማወቅ በጣም ቆንጆ ነው አያችሁ ዘፍጥረትን ይዘን ተከታትለን ስናነብ ምን እናያለን እግዚአብሔር ሰውን ፈጠረ ከዛ ብቻውን የሆን ዘንድ መልካም አይደለም አለ ከዛ የሚስማማውን ልፍጠርለት አለ አጥንት ወሰደን ከራሱ ከአዳም አጥንትን ወሰደን ይችኑ አጥንት አበጃጃትና መለሳት ሲያመለሳ አዳም ደማ የራሴው አሁን ያመጣኸው ከሌላ የራሴው የኔው ናት ኦኬ እዚህ ጋር ምን እናያለን እግዚአብሔር ተስማሚ ረዳት ብሎ ያመጣላት አሁንም እንደገና ለእግዚአብሔር ዘላለማዊ ዓላማ ነው ለምን እግዚአብሔር ሰው ከሰው ጋር የሚፈልገው relationship intimate የሆነ relationship ነው ሔዋን ባትመጣ አዳምና እግዚአብሔር ብቻ በኤደን ጋርደን በኤደን አትክልት ቦታ ቢቀሩ ኖሮ ምን እንደሚሆን ታውቃላችሁ አዳምም ስራ የተባለውን ይሰራል እግዚአብሔርም እግዚአብሔርን ንግግር የለም ምን የለም ምንም በቃ ምንም በቃ አዳምን እንዴት ይዩት መስላችሁ እንደማሽ relationship የሚባለው የመጣው ተስማሚ ረዳት የሚላት ይችን አጥንት ካመጣ በኋላ ነው ስለዚህ ይሄን ፒክቸር ድሮ የሚያደርገው እግዚአብሔር ይሄንን አይነት intimate relationship ከአካሉ ከወጣችሁ ጋር አንድ መሆንን ለዘላለም ሊስለው የፈለገው ነው ለስሙ ክብር ለጸጋው ክብር እግዚአብሔር ተስማሚ ረዳትን አበጅለታለው ነው እንጂ ያለው ተስማሚ ረዳቶችን ለአዳም አበጅለታለው አላለም ለአዳም ተስማሚ ረዳት አንድ ይሄ በጣም አስፈላጊ ነው ስለዚህ ሐዋርያ ጳውሎስ ይሄን አሁን የተነጋገርንበትን እውነት ያሰበ ይመስለኛል ይሄን ሲጽፍ ወደ ኤፌሶን ሰዎች ምዕራፍ 5 ነው ማነበው ከቁጥር 22 ጀምሮ ሚስቶች ሆይ ዋው ተስማሚ ረዳት ተብላ የመጣችው ይቺ አጥንት ኦኬ ዝም ብዬ ነው ይሄን ጣቴን ባይዘው የመረጥኩት እኔ ጣት ሊሆን ይችላል በጣትም ምሳሌ መጽሐፍ ቅዱስ አይሰጥም ኦኬ ዝም ብዬ ነው አጥንት ለማለት ያልኩት ኦኬ ይሄንን እውነት ነው ምናም ማለት አይደለም ኦኬ ከአዳም የወሰዳት አጥንት ሚስቱ የራሱ አካሉ አንድ ሆኑ አንድ ነበሩ እኮ ከዛ በፊትም ይስ አንድ አደረጋት ስለዚህ ለዚች ከዛ በኋላ ከአዳምና ሔዋን በኋላ ለመጡት ለምሳሌ ለሴቶች ለኔና ለታዩኝ ሴቶች ሲናገር ሚስቶች ለሆነን ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ ተገዙ ለምን ነው የምገዛው ለባሌ ዲግሪ አለው እኔም አለኝ አንዳንድ የሚያቀው ነገር አለ እኔ ጨርሶም አላቀው ጌሷት እኔም ማቀው ማያቀው ነገር አለ ለምን ነው የምገዛው ክርስቶስ አካሉ ለሆነችውና አዳኛዋ ለሆናት ቤተክርስቲያን ራስ እንደሆነ ሁሉ ባለም የሚስቱ ራስ ነውና አያችሁት እግዚአብሔር ይህን ኢንስቲትዩሽን ራይት አዌይ ነው የሰራው ሰውን ከሰራ በኋላ ይሄ ትዳር የሚባለውን ኢንስቲትዩሽን ወዲያው ሰራ ይሄ ትዳር የሚባለው የአንድ ወንድና የአንድ ሴት ሪሌሽንሺፕ ይሄ ኢንስቲትዩሽን የሚያሳየው ምን ፒክቸር እንደሆነ እዩት ክርስቶስ አካሉ ለሆነችውና አዳኛዋ ለሆናት ቤተክርስቲያን ራስ እንደሆነ ሁሉ ባልም የሚስቱ ራስ ነውና ዋው አያችሁት የዮሐንስ ወንጌል ምዕራፍ 19ን በደንብ አጥኑት አንብበነዋል አይተነዋል ግን በሰፊው አላየነውም እናንተ ግን በሰፊው ስታጠኑት በደንብ ብዙ ነገር ታገኛላችሁ ብዬ አስባለሁ ቤተክርስቲያን ኬት ነው የተገኘችው ከክርስቶስ ጎን ጎኑን በጦር በወጉት ጊዜ
ደምና ውሃ ሲወጣ ቤተክርስቲያንን የወለዳት ክርስቶስ በመስቀል ላይ ነው። ልክ አዳም እንቅልፍን አስተኝቶት እግዚአብሔር በከባድ እንቅልፍ አስተኝቶት አጥንትን ከውስጡ እንዳወጣ የመጀመሪያው ሰርጀሪ የመጨረሻውን አዳም ኢየሱስን በመስቀል ላይ ገድሎት ከሱ ጎን ቤተክርስቲያንን አወጣት። ስለዚህ ክርስቶስ ተመልሶ ይመጣል መጽሐፍ ቅዱስ የሚለን ይችን ከጎኑ የወጣችሁን በመስቀል ላይ ለሱ የታጨችውን ሚስቱ አድርጎ ሊወስድ ነው። በዚህ ዓለም ሁሉ ይጠቃልልና ያልቃል። ስለዚህ ይሄ ኢንስቲትዩሽን በመጀመሪያ መሰራቱ አይደለም፣ ስለ መጨረሻውም ነገር የሚናገር ኢንስቲትዩሽን ነው። ስለዚህ ሚስቶችን ምን ይላቸዋል? ገሷት፣ እኔን ሚስት ባለቤቴን ብርሃንን። እሱ ሪፕሬዘንት የሚያደርገው እዚህ ኢንስቲትዩሽን ውስጥ ብርሃንን አይደለም፣ ክርስቶስን ነው። ስለዚህ ለእሱ ተገዢ። እሱ እንደማን ነው ይላል? ባለቤቴ ብርሃን። ክርስቶስ ለቤተ ክርስቲያን ራስ እንደሆነ ምን ሆነላት? አዳኟ። ሪሊ ባሌ የኔ አዳኝ ነው? የስ። ይህንን እግዚአብሔር ከፈቀደና ከወደደ የምጀምረው ሲሪየስ ትምህርት አለ፣ እሱ ላይ በደንብ እናየዋለን። ለአሁኑ ግን ይህን ካየን ይበቃናል። ከዛ ይቀጥልና እንግዲህ ቤተ ክርስቲያን ለክርስቶስ እንደምትገዛ ሚስቶችም ለባሎቻቸው በማንኛውም ነገር እንደዚሁ መገዛት ይገባቸዋል ይላል። ከዛ ቀጥሎ ስለ ባሎች የሚለውን ስሙ። ባሎች ሆይ ክርስቶስ ቤተ ክርስቲያንን እንደ ወደዳትና ራሱንም ስለ እርሷ አሳልፎ እንደሰጠ እናንተ ሚስቶቻችሁን ውደዱ። የባል ሚስቱን መውደድ አንዳንድ ጊዜ ወጣት ባሎች ሲጠየቁ የሚናገሩት በጣም ነው የምወዳት፣ ምክንያቱም ትረዳኛለች፣ የኔ ነገር ይገባታል፣ ለእኔ ትቆረቆራለች፣ እምወደውን ምግብ ትሰራልኛለች። ስለ ራሳቸው ነው የሚያወሩት። መጽሐፍ ቅዱስ ግን የሚለውን ስሙ። ባሎች ሆይ ክርስቶስ ቤተ ክርስቲያንን እንደ ወደዳት ራሱንም አሳልፎ እንደሰጠ ሚስቶቻችሁን ውደዱ። ክርስቶስ ቤተ ክርስቲያንን ለምንድን ነው የወደድካት? ራስን የሰጠሃት ለምንድን ነው? ለሞት ራስን አሳልፈ የሰጠኸው ለምንድን ነው? ቤተ ክርስቲያን በጣም ቆንጆ ምግብ ትሰራለች፣ ደግሞ ሳወራት ትረዳኛለች። በዛ ላይ ደግሞ በቃ ቤት ብነጫነጭም ዝም ነው የምትለኝ፣ ሳጠፋ ይቅር ትለኛለች። ነው እንዴ? አይደለም። በደንብ አዳምጡ። በቃሉ አማካኝነት በውሃ አጥቦ በማንጻት እንድትቀደስ እንዲሁም ጉድፍ ወይም የፊት መጨማደድ ወይም አንዳች እንከን ሳይገኝባት ቅድስትና ነውር አልባ የሆነችን ቤተክርስቲያን ክብርት የሆን ቤተክርስቲያንን አድርጎ ለራሱ ሊያቀርባት ነው። በዚህ ኢንስቲትዩሽን ውስጥ ያለ ባል ራሱን ለዴንጀርም ዴንጀር ማለት እስከ ሞት ድረስ ማለት ሚስቱን ከቨር የሚያደርገው እሷን ውብ አድርጎ የራሱ ሊያረጋት ነው። ስለ እርሷ ራሱን አሳልፎ የሚሰጥ ባል እማትገዛ ሚስት አትኖርም፣ የእግዚአብሔር እውነት እንደሚናገር ከባጭ አይደል? ምክንያቱም መኖሩ ራሱ በዚህ ኢንስቲትዩሽን ውስጥ እሷን በቃሉ እያጸዳት፣ ከአንደበቱ በሚወጣ ቃሉ እያጠባት፣ የባህሪ የተለያዩ ነገሮች የሚያጨማድዳት መልኳን ሁሉ የሚወስድባት ነገር አለ። አዎ፣ ግን ስለ እርሷ ራሱን አሳልፎ እየሰጠ ለምን? የእርሱ ብቻ ሊያደርጋት። ቁጥር 28 ባሎችም እንደዚሁ ሚስቶቻቸውን እንደ ገዛ ስጋቸው መውደድ ይገባቸዋል። ሚስቱን የሚወድድ ራሱን ይወዳል። አሁን አዳምን ሔዋንን ትወዳለህ ቢባል ወት ምርጫ አለ እንዴ? አካል ይኮናል። ይህንን እግሬን ወድጄ ይሄኛውን አልወደውም ማለት ይቻላል ወይ? ይሄኛውን እጄን ስ ያኛውን እጄን በጣም ብዙ አልቀበለውም ማይስማም ይቻላል እንዴ? ሚስቱን የሚወድድ ራሱን ይወዳል።
የገዛ ስጋውን የሚጠላ ማንም የለም። ይመግበዋል፣ ይንከባከበዋል። ክርስቶስም ለቤተ ክርስቲያን ያደረገው ልክ እንደዚሁ ነው። እኛ የክርስቶስ አካል ብልቶች ነን። እኛ ክርስቶስን ያመንን፣ ክርስቶስን የተከተልን የክርስቶስ ብልቶች ነን። አንድ ላይ የክርስቶስ ሙሽሮች ነን። አንድ ላይ የክርስቶስ ሊያገባት የሚመጣው ሚስቶች ነን። ክርስቶስም እኛ የክርስቶስ አካል ብልቶች ነን። ስለዚህ ሰው አባቱና እናቱ ይተዋል፣ ከሚስቱም ጋር አንድ ይሆናል፣ ሁለቱም አንድ ስጋ ይሆናሉ። የትልቅ ሚስጥር ነው። እኔም ይህን ስለ ክርስቶስና ስለ ቤተ ክርስቲያን እናገራለሁ። ሆኖም ከእናንተ እያንዳንዱ ሚስቱን እንደ ራሱ አድርጎ ይውደዳት፣ ሚስቱም ባሏን ታክብር። የሚገርም እኮ ነው። ወንድ ልጅ በምን ይፈተናል? ወንድ ልጅ ራሱን በመውደድ ጠዋት 24 ሰዓት የሚያስበው ለእኔ የሚያስፈልገኝን ነገር ምን ላድርግ፣ እኔን ከዴንጀር የሚያድነኝን ነገር ምን ላድርግ፣ እኔን ራሴን እንዴት አድርጌ ላድን። ለምን? ከአዳም ውድቀት የተነሳ። ሚስትስ ራሴን እንዴት ላክብር፣ ራሴን እንዴት ከፍ ከፍ ላድርግ? እግዚአብሔር ግን ተገዢ ራስ አለ የሚለው ከውድቀት የተነሳ የእሷን ፍላጎት። ኦኬ። ስለዚህ እነዚህን በኃጢአት የወደቁትን ሰዎች በክርስቶስ ይሄንን ቢዩቲፉል ኢንስቲትዩሽን በእግዚአብሔር ጸጋና በእግዚአብሔር እውነት በእግዚአብሔር ቃል እውነት በጸጋውና በራሱ ጉልበት እየሞላ ሊመጣ ያለውን ፐርፌክት የሆነውን በመንግስተ ሰማያት አንድ ብቻ ነው የሚገኘው ትዳር፣ እሱም የክርስቶስና የቤተ ክርስቲያን፣ እነሱን በዚህ ምድር ላይ ሪፕሬዘንት እንዲያደርግ የጠራቸው ታላቅ ኢንስቲትዩሽን ነው። ይሄ ኢንስቲትዩሽን ምን ማለት እንደሆነ ታውቃላችሁ? ትዳር ማለት ወንድ ልጅን እግዚአብሔር በትዳር ውስጥ ክርስቶስን ሪፕሬዘንት አድርግ ጥሪ ነው። ታውቃላችሁ? ሙሽሪቷን ደግሞ ማለት ሴቷን ደግሞ ሚስቷን ሚስትን ምን አላት? የክርስቶስን ፐርፌክት ምንም ነገር ያልጎደላትን ቤተ ክርስቲያን ሪፕሬዘንት አድርጊ። በእኔ በደካሟ እግዚአብሔር ያውቃል፣ ለድካሜ ክርስቶስን ሰጥቷል። አሜን። ስለዚህ በዚህ ኢንስቲትዩሽን ውስጥ በምድር ያለው ሊመጣ ያለው እግዚአብሔር ሁሉን ነገር ሊጠቀልል ባለው አንድ ኢንስቲትዩሽን እሱም የክርስቶስና የቤተ ክርስቲያን ኢንስቲትዩሽን በአንተ በወጣቱ ወንድ ልጅ አንድ አጥንትህን አግኝተ ሚስቴ ብለ ከሚስት ጋር በምትኖረው እንደ እግዚአብሔር ቃልና መንገድ ስትሄድ እግዚአብሔር በዚህ ውስጥ ለአንተ የፈጠረውን ያዘጋጀውን ሰላም፣ ደስታ፣ ወሲብ ደስታ እንኳን ያገኘበትን ነፍስህ እረፍ ብላ የምትኖርበትን ሻሎም የሆነ ላይፍ ያዘጋጀበት ስፍራ ነው። የሚደንቅ እኮ ነው። ትዝ ይላችኋል ቅድም ያነበብነው ወደ ኤፌሶን ሰዎች ምዕራፍ አንድ በዘመን ፍጻሜ ይሆን ዘንድ ያለው ሀሳቡ በሰማይም በምድር ያሉትን ነገሮች ሁሉ ኢንክሉዲንግ ማሬጅ ራስ በሆነው በክርስቶስ ስር ለመጠቅለል ነው። ሁሉን በፈቃዱ ምክር መሰረት እንደሚሰራ እንደ እርሱ እቅድ ሁሉን ነገር እንደኛ ሀሳብ ሳይሆን እንደ ራሱ የሚሰራ አምላክ እንደ ራሱ እቅድ በራሱ ምክር ልምከርህ እዚህ ጋር የሚለው የሌለው ሉዓላዊ አምላክ በራሱ ምክር። አንዳንድ ጊዜ እግዚአብሔርን እንዲህ እንደ ራሴ ያደረኩት እንዴ አትሉም? እግዚአብሔርን ቃል ስናነብ እግዚአብሔርን ትልቅነት ስናይ እውነት እኮ ነው። ዮሐንስ ራእይ ደግሞ ስለ መጨረሻው ሲጽፍ እንዲህ ይላል። የሚያስደንቅ ነው። ያለፈው ጊዜ ነግሬያቸዋለሁ። ነፍሴ ዳውን ስትሆን፣ በተለያየ መንገድ ተስፋ ስቆርጥ የሚሄደው የዮሐንስ ራእይ ምዕራፍ 19 20 21 22 ነው። ምክንያቱም የእግዚአብሔር የዘላለም ሕይወት እውነተኛው ቃሉ የማይለወጥ ተስፋ አለን በሚል ነፍሴን አይሶሽላታል።
ኦኬ። ስለዚህ ራእይ ምዕራፍ 19 ከቁጥር 6 እስከ 9 እና ከቁጥር 11 እስከ 16 አነባለሁ። እናንተ በኋላ በደንብ አንብቡት። ደግሞም እንደ ብዙ ህዝብ ድምጽ፣ እንደ ኃይለኛ ወራጅ ውሃ ድምጽ፣ እንደ ብርቱም ነጎድጓድ ድምጽ የሚመስል እንዲህ ሲል ሰማው። ሃሌሉያ! ሁሉን ቻይ ጌታ አምላክ ነግሷልና የሰርጉ ሰርግ ስለደረሰ የእርሱም ሙሽራ ራሷን ስላዘጋጀች ደስ ይበለን፣ ሐሴትም እናድርግ፣ ክብርም እንስጠው። የሚያንጸባርቅና ንጹሕ ከተልባ እግር የተሠራ ቀጭን ልብስ እንድትለብስ ተሰጣት። ከተልባ እግር የተሠራው ቀጭን ልብስ የቅዱሳን የጽድቅ ሥራ ነው። መልአኩ ወደ በጉ ሰርግ ራት የተጠሩ ብፁዓን ናቸው ብለህ ጻፍ አለኝ። ቀጥሎም እነዚህ የእግዚአብሔር እውነተኛ ቃሎች ናቸው አለኝ። ከዚያም ሰማይ ተከፍቶ አየው። እነሆ አንድ ነጭ ፈረስ ነበር። በፈረሱም ላይ ታማኝና እውነተኛ የሚባል ተቀምጦ ነበር። እርሱም በጽድቅ ይፈርዳል ይዋጋልም። ዓይኖቹ እንደ እሳት ነበልባል ናቸው። በራሱም ላይ ብዙ ዘውዶች አሉ። ከእርሱም በቀር ማንም የማያውቀው ስም በእርሱ ላይ ተጽፏል። እርሱ በደም የተነከረ ልብስ ለብሷል። ስሙም የእግዚአብሔር ቃል ነው። የሰማይ ሰራዊት ነጭ፣ ንጹሕና ከተልባ እግር የተሰራ ቀጭን ልብስ ለብሰው በነጫጭ ፈረሶች ላይ ተቀምጠው ይከተሉት ነበር። ማንን? እግዚአብሔርን ቃል፣ በደም የተነከረ ሕዝቦችን የሚመታበት ስለታም ሰይፍ ካፉ ወጣ። በብረት በትርም ይገዛቸዋል። እርሱም ሁሉን ቻይ የሆነው የእግዚአብሔርን የብርቱ ቁጣ ወይም መጭመቂያ ይረግጣል። በልብሱና በጭኑ ላይ እንዲህ የሚል ስም ተጽፏል፣ የነገሥታት ንጉሥና የጌቶች ጌታ። ይሄ ዮሐንስ ወንጌል ምዕራፍ አንድን አላስተዋወሳችሁ? በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። ከዛ ምዕራፍ ቁጥር 14 ላይ ወርዶ ምን ይላል? ቃልም ጸጋንና እውነትን ተሞልቶ በእኛ ዘንድ አደረ። አያችሁ? ስለዚህ እግዚአብሔር በዚህ ኢንስቲትዩሽን ወንድ ልጅን ክርስቶስን ሪፕሬዘንት አድርግልኝ ብሎ ከሕፃንነቱ ጀምሮ በቃሉ መንተር ያደርገዋል። አንድ ነገር ግን ለዛሬ ሴሽን፣ ለዛሬ ቪዲዮ ይህን ብዬ ልጨርስ። እንደ እግዚአብሔር ፈቃድ ካቆምኩበት ጋር ቀጥላለሁኝ። እግዚአብሔር ወዶ ከተገናኘን ትልቁ ኪ ነገር አዳምን ከሰራ በኋላ አጥንት መውሰዱ ነው። አጥንት ከአዳም መውሰዱ አዳምን ሴክሹዋል ቢንግ አድርጎታል። ሴክሹዋል ቢንግ ያደረገው አገን በእግዚአብሔር በዘላለም ዓላማው እግዚአብሔር ሊስለው ያለው በክርስቶስ ሁሉን ነገር መጠቅለል፣ የነገሥታት ንጉሥ በስተመጨረሻ ምላስ ሁሉ ጌታ የሚሉት ለዛ ዓላማ ሴክሹዋል ቢንግ አረገው። የወንድ ልጅ ሴክሹዋል ተፈጥሮ ብቻ ነው ከእግዚአብሔር ጋር ኢንቲሜት ሪሌሽንሽፕ እንዲፈጥር የሚረዳው። በምን መንገድ ካላችሁ፣ እግዚአብሔር ቃል በሚለው መንገድ ሴክሹዋል ተፈጥሮን አውቆ ያለፈውን 17 ቪዲዮዎች ላይ እንዳየ ነው ማርኮ እንደ እግዚአብሔር ቃል ሴክሹዋል ተፈጥሮ ማርኮ የተፈጠረው ለካ ለአንድ ሴት እንደሆነ የወጣችው ከሱ ውስጥ አንድ ብቻ እንደሆነች እሷን ፈልጎ እሷን አግኝቶ በዚህ ኢንስቲትዩሽን ውስጥ መግባት እግዚአብሔርን የሚያከብርበት ስፍራ ኢንስቲትዩሽን። እግዚአብሔርን ምን አርጓል? የዚህን ወጣት ወንድ ልጅ ደስታው፣ ሰላሙ፣ እረፍቱ፣ የወሲብ እርካታው፣ ደስታው ሁሉ በዚህ ውስጥ ወይም በእግዚአብሔር ውስጥ እንዲሆን አድርገዋል። አንድ ነገር ልንገራችሁ። ኢንተርቴንመንት ሴንተር ሁሉ የሚያሳየው ወይም ፖርኖግራፊ ካምፕኒዎች እነዚህን የሚያወጡትን አሁን
ቴሌቪዥን ማየት ይቻላል እንደናንተና አላቀምኛ ጋር ቲቪ ስለማናይ ቲቪ ግን አላይም ብሎ ደግሞ ነፃ ሆኛለሁ አይቻለም ሶሻል ሚዲያ አለ ብዙ ላፕቶፕ ላይ ነው ብዙ ነገር የምንሰራው ሁሉ ነገር ፕሮሞት የሚያደርጉት ደስታ አለ የት ከእግዚአብሔር ውጪ ስለዚህ ወጣቴውን ኮንድ ልጅ ስማይ ሁሉ ለአንተ መልካም የሆነው ነገር በሙሉ እግዚአብሔር ውስጥ ነው በእግዚአብሔር ቃል ውስጥ ነው ከዚህ ጋር እንደ ጌታ ፈቃድ ሌላ ጊዜ ስንገናኝ ቀጥላለሁ ዛሬ ግን ስላዳመጣችሁ በጣም አርቄ አመሰግናለሁ ሌላ ጊዜ በሌላ ፕሮግራም ስንገናኝ ደህና ቆዩ።